የፊታችን ሰኞ ለሚካሄደው ህዝበ ውሳኔ ከወዲሁ በቂ ቅድመ ዝግጅት መደረጉን የገለጹት የጎፋ ዞን አስተዳደር ልዩ አማካሪና የህዝበ ውሳኔው የዞኑ ተጠሪ ብርሃኑ ደቻሳ 304,000 ሰዎች ተመዝግበው ቀኑን በመጠባበቅ ላይ መሆናቸውን ገልጸዋል። በዞናችን 304,000 ህዝብ ተመዝግቧል፣ ለህዝበ ውሳኔው ማለት ነው። ስለዚህ በዚህም ባሉን 329 ምርጫ ጣቢያዎች ሶስት ማዕከላት አሉን። አንደኛው ማዕከል ሳውላ ማዕከል ነው። ሁለተኛው ማዕከል ለሀ ማዕከል ነው። ሶስተኛው ማዕከል በቶ ማዕከል ነው። እነዚህ ሶስቱ ማዕከላት የ300 ምርጫ ጣቢያዎችን አስፈላጊ የሆኑ ቁሳቁሶችን ከድምፅ መስጫው ጋር ተያያዥነት ያላቸው ቁሳቁሶችን በሶስቱ ማዕከላት ከምርጫ ቦርድ ገብቷል። እኛ ደግሞ የዞን የወረዳና የከተማ አስተዳደሮች ከየማዕከላቱ ከቀን 25 ጀምሮ ለሁለት ተከታታይ ቀናት በ25ና በ26 አስፈላጊው ቁሳቁስ ወደ 329 ምርጫ ጣቢያዎች እንዲጓጓዙ ተደርጓል። በምርጫ ቦርድ የሰለጠኑ አምስት ምርጫ አስፈጻሚዎች ስራቸውን እያከናወኑ እንደሚገኙም ኃላፊው ተናግረዋል። አምስት የምርጫ አስፈጻሚዎች ምርጫ ቦርድ አሰልጥኖ አስፈላጊውን ትሬኒንግ ሰጥቶ ወደ ምርጫ ጣቢያዎች ከቀን 25 ጀምሮ እንዲሰማሩ ተደርገዋል። በምርጫ ቦርድ አማካኝነት ስልጠናው ካለቀ በኋላ ወደ የተመደቡበት ጣቢያ እንዲሄዱና ከ25 ጀምሮ ደግሞ የቁሳቁስ መረከብ ስራ ሙሉ በሙሉ በየምርጫ ጣቢያዎች ባሉን በዞኑ 329 ምርጫ ጣቢያዎች አሉ። በእነዚህ ምርጫ ጣቢያዎች በየተመደቡባቸው ሂደው የቁሳቁስ መረከብ ስራ ሰርተዋል። ስለዚህ ቁሳቁስ በየቦታው ገብቷል። አስፈላጊ ቅድመ ዝግጅቶች ሁሉ አልቀዋል። አስፈላጊው የጸጥታ ኃይል በየምርጫ ጣቢያው ተመድቦ ጸጥታን ለማስጠበቅ ከወዲሁ ምደባ መሰጠቱን አቶ ብርሃኑ አብራርተዋል። የፖሊስ ጸጥታ አካላት በየምርጫ ጣቢያዎች ተመድበዋል። በሁሉ ምርጫ ጣቢያዎች ፖሊሶች ወደ ተመደቡበት ምርጫ ጣቢያዎች ሁሉ የሄዱበት አግባብ አለ። ስለዚህ የህዝበ ውሳኔው የጸጥታ ኃይሉም ምርጫውን የሚያስፈጽሙ አካላትም ወደ ተመደቡበት ቦታ ተንቀሳቅሰው ሙሉ በሙሉ ህዝቡ ሰኞ ዕለት የሚደረገውን ምርጫ ህዝበ ውሳኔ በመጠባበቅ ላይ ይገኛል ማለት ነው። አስፈላጊ ቅድመ ዝግጅቶች የሚባሉ ነገሮች ሁሉ አልቋል። እንደዞን ሰኞ ጥር 29 ህዝቡ ዲሞክራሲያዊ መብቱን ተጠቅሞ እንዲመርጥ ጥሪ ተላልፏል። ለደቡብ ቴሌቪዥን